لاقونسل یا بهیر بهیر سبوچن مبتاه کبرالو یا بهیر بهیر سبوچ کل ناتشو اندو بهیر کلیلاو اکول تات آمینو یا میلونا لیلوچم یا پروپوگاندا سلتوچ کل کل ند توتال حزب اند حزب አልተከበረም በተለይም በኢትዮጵያ ውስጥ በቆዳ ስፋትም ሆነ በህዝብ ቁጥር ትልቅ ቁጥር አላቸው የሚባሉት ሁለቱ ብሔሮች በወያኔ ዘመን በደንብ ተገፍተዋል በነገራችን ላይ ሌሎችም ዜጎች አናሳ የሚል ስያሜ ነበራቸው ይህም ያስቆጣቸው ነበር በርካታ ችግሮች ነበሩ ጋዜጠኞች በገፍ ታስረዋል ዛሬ ላይ ተፎካካሪ ፓርቲ ብለን በክብር የምንጠራቸው ትናንት ተቃዋሚ ፓርቲ ድፍማን የአሜሪካ ቀጥራኞች እየተባሉ ተገለዋል ታስረዋል ተሰደዋል ይሁንና የወጣቱን ቢተኝነት በሰላማዊ ትግል ቀጠለ ከማስተር ፕላኑ ጋር ተያይዞ በግንጭ የተቀጣጠለው የእንብኛ ልገዛም መከራና ሰቆቃ በቃን የተሻለ መሪን እንፈልጋለን የሚል አስደንጋጭ ማህበል ሳይታሰብ መላ ኦሮሚያን አጥለቀለቀው በሰላማዊና ሰላማዊ መንገድ ብቻ የሚታገለው ወጣት ቁጥር በረከተ ታዲያ የወያኔ ስርዓት በተማሪዎቹ ላይ ጥይት ከመዝነብ አልተቆጠበም ነበር ህዝቡ ግን ወደ ኋላ የሚመለስ አልሆነም ካለመው ሳይደርስ ላይ ቆምሎ ተገዝቷልና እንቢታውን ቀጠለ ድሮም ለህዝብ አዛኝ መሪዎችና የህዝቡ ቁጣ ያስጨነቃቸው ልጆች ነበሩ ስርዓቱም ተፍረክርኮ ነበርና የህዝቡን እንቢተኝነት አጠናክረው አስቀጠሉት ከማዕበሉ ጎን ቆመውም ህዝባቸውን ታደጉ ብዙሃን ቄሮና ቀሪዎች በደም የዛሬ ለውጥ አምጥተውታል ዛሬ ማንንም የሚጨማለቅበት ንጻነት ትናንት ብዙ ዋጋ ተከፍሎበታል ሰው ሞቶበታል ነፍሰ ጡር ህፃናት የህይወት ዋጋን ሰውተውበታል ከዚያ ግን የሁሉንም ልብ የሚያሳርፍ ወርሃ መጋቢት ላይ አንድ ብስራት ተሰማ ዶክተር አብይ አህመድ የሚባል ሙሴ ኢትዮጵያንና ኢትዮጵያዊነትን ለማዳን ብቅ አለ